ፌም ውስጦች አስደልታ ናቸው፣ መልክ የላቸው ምናምን። ከማንም ተራ ሰው እንደ ሚዲያ ትቀርበዋለሽ። ሴቶች ስለሆነ ብቻ መስሻል ማውረው ህዝቡን ሁላ ነው የሚያው። ኤቭሪ ሚዲያ ባይ ዘ ዌይ ማለት ነው። የለኝም ብር ግን 1,000,000 ብር አትዛለኝ። ኃይለ ስላሴ አምላክ ነው ብለው የሚያመልኩ ናቸው። የእኛ ፐርስናል የእኔ ፐርስናል ነው። ማህፀን አለኝ፣ ጡት አለኝ። ከልጅነቴ ስለከፍ ነው ያደግኩት። የተለያዩ አቢዞች ደርሰውብኛል። የተለያዩ ጓደኞቼ ከአስር ጓደኞቼ ውስጥ አምስት አምስት ከፋፍለን ወንዶችና ሴቶች ብናረግ አምስቱ ሴቶች ተጠቅተዋል። ያንን ደሴም ኤክስፒሪየንስ ወንዶቹ አልተጠቁትም። ዲፍረንት ነው የሚነሱ ኤክስፒሪየንስ። በእንዴት ቀይ መስመር መኖር አለበት። ራስ መጠበቅ ጥፍር ከመሞረድ አይደለም የሚጀምረው። ለምን ጥፍር ንጽህና እንዴ? እንደዚህ ጥፍሩን ካሾለ እኮ ነገ ጥፍር ቀለም ይቀባል። ማይዲር እንዴት ነው ያየሽው? አይቻልም። በቃ ይሄን ስማችሁን መቀየር አለባችሁ። አይሰራም። ሴታሴት ቀኝ ግዛት አልተያዝንም። ለምሳሌ እኛ ቀኙን እናግረውን እንጂ አሁን እየተደራደርን ነው። እዚህ ሀገር ጥያቄ ነው ወይ የጥቁርና የነጭ ጥያቄ? ወንድ ልጅ ነው እንደዚህ አያለቅስም፣ ወንድ ልጅ እንደዚህ አይናገርም፣ ወንድ ልጅ እንደዚህ፣ ወንድ ልጅ ጠንካራ ነው፣ ወንድ ልጅ ስታሚና አለው እያለ ነው የምናሳድጋቸው። ወንዶች በጣም መርዛማ ከመሆናቸው የተነሳ ወንድ ነው ወንዱ ለምድረው ሴት ለምን ወንድ ስትይ ለምን ልጣላሽ? አይ አይ ጀግና ምናምን ከሚለው ከሴት ስለሚሻል ወንድ የሆነ ነገር አኮምፕሊሽ ያደረጉ ወንድ ደስ እንደሚላቸው ታውቂያለሽ። ወንድ ነው እኮ ኦልሬዲ። እኔም እንደዛው የሆነ ነገር ጀግና ነገር የፈጸምኩ ሲመስል ሰው ወንድ እናት እንዳንቺ ትውለድ ምናምን ሲል ደስ ይላል። ሄደሽ ሴት ብትይው ግን ይጣላሻል። ለምን? ወንድ ነው እና ልክ አይደለም። መጽሐፍ ቅዱስ ባይዘ ወይ ምን ይላል መሰለሽ? ወንድ በሴት ጌጥ አያጊጥ፣ ሴት በወንድ ጌጥ አታጌጥ ይላል። በአንድ ወር ውስጥ 300,000 ሰብስክራይበር መግባት እናስባለን። 80% ተመልካቾች ሰብስክራይብ አላረጉም አሉ። ሰብስክራይብ አድርጉ፣ የደውሏን ምልክት ተጫኑ። ሼር፣ ላይክ፣ ኮሜንት እንዳይረሳ። ወደ ፕሮግራሙ እንመለስ። ሰላም ጤና ስትልን የተከበራችሁ ተመልካቾች እንዴት ናቸው? ዛሬ ለየት ያለ ፕሮግራም ይዤላችሁ ነው የምቀርበው። ብቻዬን አይደለም፣ ከቢልሊን ጋር ነው። አብረን አንድ ጓደኛችንን ኢንተርቪው እናደርጋታለን እና ወቀሳ ጭምር ነው የዛብኝ የመጣችው። ራሷን ታስተዋውቃለች። ራስሽን አስተዋውቂ። ስሜ ቤተልሔም አካለወርቅ ይባላል። ሶሻል ሚዲያ ላይ ቤታዊ በሚል ቲክቶክ ፔጅ አለኝ፣ ኢንስታግራም ምናምን። የአፍሮ ፌሚኒዝም ሙቭመንት አለን፣ ሴታ ሴት ፓወር የሚባል የእሱ አብሮኝ ከሁለት ጓደኞች ጋር መስርቻለሁ። ፕሬዚዳንት ነኝ። ኤን ኦልሶ የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ጥምረት ቫይስ ፕሬዚደንት ነኝ። እሺ፣ እኔ የምልሽ ባለፈው እኛ ፕሮግራም የሰራ ነው ነበረ እና አንድ ፕሮግራም ላይ ተገናኝተን በጣም ነው የተቆጣሽኝ። እና ሴታ ሴት የሚለው ስያሜ በአማርኛ ኔጌቲቭ ኮኔቴሽን ያለው፣ ያንን እናንተ ለስያሜነት የተጠቀማችሁት ምክንያቱም አንድ ወንድ የሴት ሁኔታ ሲያሳይ ጸባዩም ንግግሩም ሁኔታውም እንደ ሴት ሲሆን ይሄ ምን ሴታ ሴት ነው ይባላል። አት ደ ሴም ታይም ደግሞ ሴት ሆና የወንድ ባህሪ የምታሳይ ከሆነ ወንዳ ወንድ ይባላል። ሶ ለነዛ ነው እንጂ የተባለው ይሄ ሴትነትን መስደብ ወይ ወንድነትን መስደብ አይደለም ብዬ ነው የማስበው። እና ይሄንን ስያሜ እንደ ሰው ፐርስፔክቲቭ ይለያያል ብዬ ነው የማስበው። ከሁሉም ሰው የሚተረጉመው የሆነ ነገር ከራሱ መቀመጫ ከሆነ የተሰባጠረ ነው። ከራሱ መቀመጫ ሳይሆን ከቋንቋ አንጻር ነው እንጂ አማርኛ ቋንቋ እስከሆነ ድረስ ነገር ራሱ ዲፋይን ስናደርገው፣ ለምሳሌ ሲንስ በአማርኛ ሴታ ሴት ማለት ወንዶች ላይ የተጫነ ካራክተር ነው ካልን ዘንዳ ነው። ወንዶች ላይ የተጫነ ካራክተር ሳይሆን ከወንዶች መካከል ነጠል ብሎ የሴት ባህሪ ለሚያሳይ የተሰጠ ኔጌቲቭ ስያሜ ነው እና ትክክለኛም ነው። ምክንያቱም ወንድ እንደ ወንድ ነው አክት ማድረግ ያለበት፣ ሴት እንደ ሴት ነው አክት ማድረግ ያለባት። ወንዶች ናቸው ብዙ ጊዜ ወንድ ውስጥ ወንድ ስፒሺ ውስጥ ያለ ወንድ ሴት እንደ ሴት አክት ሲያደርግ ነው ሴታ ሴት የሚባለው እንጂ ያ ሴትነትን ለመስደብ አይደለም የሚውለው። ሴቶችም ሴታ ሴት ተብለን እንሰዳደባለን ብዙ ጊዜ። ግን አንቺ ካልሽው ፐርስፔክቲቭ እንኳን ብንነጋገር ማለት ነው ሴታ ሴት ወንዶች ሴታ ሴት የሚባሉት ምን አይነት ካራክተር ሲኖራቸው ነው? አይ ቲንክ እሱን ዲፋይን ማድረግ አለብን። ሊፕስቲክ ሲለብስ ነው? ጫማ ታኮ ጫማ ሲያደርግ ነው? ቀሚስ ሲለብስ ነው? ወይስ ሲያዝን ሲራራ ሲታመም ጥፍሩን
መልኩን ሲጠብቅ፣ ጸጉሩን ንጽህናውን ሲጠብቅ፣ ሰውን አዳምጦ ያንን ስሜት ኮሚኒኬት ማድረግ ሲችል፣ የራሱን ስሜት አዳምጦ ያንን ስሜት ፕሮሰስ አድርጎ ከዛ ከአንቺ ጋር እሱን በአግባቡ መናገር ሲችል፣ እንደዚህ ነው ሴታ ሴት የምንለው እኮ you have to define it አይደለም። ወንድ ልጅ ይኸውልሽ እንደ ሴት ድምፁን ቀጠን አድርጎ የሚያወራ ከሆነ እንደዚህ የሴት አክቲንግ የሚያሳይ ከሆነ እና ነገረ ስራው ማለት ነው። እኛ ባይ ዘ ወይ ወንድና ሴት እኔ ይሄ ስለ ወንድና ስለ ሴት ራሱ እኩልነት ሲወራ የምለው ነገር ምንድን ነው መሰለሽ፣ ሁለቱን አንድ የሚያደርጋቸው ሰው መሆናቸው ነው እንጂ የተለያዩ ፍጡራን ናቸው። ምክንያቱም ሴትነት ውስጥ ያለው ባህሪ ወንድነት ውስጥ አታገኙ። እኛ ይኸውልሽ ጡት አለን፣ መልካችን ጺም የለንም፣ ሰውነታችን ቅርጻችን ልጅ ለመውለድ ነው የተዘጋጀን ነው የተፈጠር ነው ሁሉ ነገራችን፣ አካሄዳችን፣ ድምጻችን ድምጻችን፣ አካሄዳችን፣ አወራራችን በልብስ ራሱ ማለት ነው አደለ? ሶ ያንን የሴቷን ተጠቅሞ ገብቶሻል አደለ? ልክ በቃ የሴት አይነት አሳሳቅ፣ የሴት አይነት አወራር፣ የሴት አይነት አረማመድ፣ እኛ ሶፍት ነገር ነን ደግሞ ደስ ይላል። እሱን የሚያሳይ ነው ስቴሪዮታይፕ ሳይሆን እሱን የሚያደርግ ወንድ ነው ሴታ ሴት የሚባለው። ወዳጅሽ ልትሆን ትችላለች። ናርዶስ የምትባል ጋዜጠኛ አለች። ድምጿ በጣም ዲፕ ነው። ያ ዲፕ ድምጿ ነው በጣም ብዙ ዋጋ እያስከፈለ የተለያዩ ሬዲዮ ስቴሽኖች ላይ የሚያሰራት። እንዴ እሱ ተፈጥሮ ነው። ኤግዛክትሊ። ስለዚህ ኢቭን የሴት ዲፕ ቮይስ ከወንድ ወፍራም ድምፅ ይለያል። ባይ ዘ ዌይ የስ ግን አሁን ኮቴሽኑ ነው እያወራን ያለ ነው። ኢን ዋት ኮንቴክስት ነው? እኔ ቻሌንጅ እያደረግኩ ይሄኛውን ፓርት አልተስማማሽም ወይ? መጀመሪያ ይሄኛው ማለት አጋጥሞሽ አያውቅም? እንደዚህ አይነት ወንዶች ማለት ብዙ ጊዜ ጌይ ምናምን የሚባሉ ወንዶች ናቸው ኖርማሊ። እንደዛ ሴታ ሴት ተብሎ የሚሰደቡ ሰዎች እኔ በአካልም በሪሰርቾችም ላይ ያየሁት፣ ለምሳሌ ወንድ ልጅ ታምም ያለው ራሴን ብሎ ሐኪም ቤት ሊሄድ ካለ ጓደኞቹ አንተ ሴት ነህ እንዴ? የስ በነገሮች ላይ በጣም መርዛማ ወንድነትን ፕሮሞት ማድረግ ነው። መርዛማ ወንድነት ማለት ወንዶችን ነው ቀድሞ የሚያጠቃው። ለምሳሌ ወንድ ልጅ በተፈጥሮ ጥፍሩን መሰራት ከፈለገ ሄዶ ውበቱን ጺሙን ማስተካከል ከፈለገ በየሳምንቱ ሄዶ ጸጉሩን የሚቆረጥ ከሆነ ረጅም ሰዓት ምናልባት መልኩን እያየ የሚደሰት ከሆነ ሴታ ሴት እንለዋለን ባይ ዲፎልት። አዋ እና ጥፍሩን እንደዚህ ሊሰራልኝ ነው እና ልክ አይደለም። መጽሐፍ ቅዱስ ባይዞ ምን ይላል መሰለሽ? ወንድ በሴት ጌጥ አያጌጥ፣ ሴት በወንድ ጌጥ አታጌጥ ይላል። ስለዚህ እንዴ ኦልሞስት እንደዚህ ጥፉን ከሞረደልኝ ወንድ ልጅ ቅንድቡን ከተቀነደበልኝ ምን ቀረው እንዴ? በጣም ኬርፉል መሆን አለበት። ትክክል አይደለም። በራሱ ወንዳ ወንድነቱ ደስ ይላል እኮ። በቃ ሪሰርቾች የሚያሳዩትን ነገር ልንገርሽ። እኛ ወንዶችን ከህፃነታቸው ጀምሮ ስናሳድጋቸው የሴት የሆነ ማንኛውንም ነገር እንዲፈሩና እንዲጠሉ ተደርጎ ነው የሚያድጉት። አይደለም፣ እንዲፈሩና እንዲጠሉ ሳይሆን ሴት ሴት ነው መሆን ያለባት፣ ወንድ ወንድ ነው መሆን ያለበት። ማይዲር ሪሰርቾች አሉ ባይ ዘ ዌይ ማለት ነው ዩ ኖ አንደኛው ወቀሳይም የነበረው የእናንተ ሚዲያ ላይ ማለት ነው። ፋክት ቼኪንግ ማለት ምን ማለት ነው? የኔን ቃል ተቀብለሽ አይደለም፣ አንቺን ቃል ተቀብዬ አይደለም ማኑቨር የምናደርገው። ኢንፎርሜሽኖች ኦልሬዲ በጣም ውጪ ያሉ ሪሰርቾች አሉ። ወንዶች ሲያድጉ የሴት የሆነ ለምሳሌ ማልቀስ፣ ለምሳሌ መራራት፣ ለምሳሌ አመመኝ ብሎ ብዙ ኮምፕሌን ማድረግ፣ ደበረኝ ብሎ ኢሞሽንን ኮሚኒኬት ማድረግ የሴት እንደሆነ አድርገን አንተ ሴት ነህ እንዴ? ወንድ ልጅ እንደዚህ አያለቅስም፣ ወንድ ልጅ እንደዚህ አይናገርም፣ ወንድ ልጅ እንደዚህ፣ ወንድ ልጅ ጠንካራ ነው፣ ወንድ ልጅ ስታሚና አለው እያለን የምናሳድጋቸው ወንዶች በጣም መርዛማ ከመሆናቸው የተነሳ ስሜታቸውን ራሱ አክሰስ አድርገው እሱን ፕሮሰስ አድርገው እንደዚህ ነው የተሰማኝ ብለው መናገር እንኳን ስለማይችሉ ከፍተኛ የሆነ የአይምሮ ቅውሰት ላይ ነው ያሉት ወንዶች በአሁን ሰዓት። ይሄንን ስልሽ እኔን ወስደሽኝ አምነሽኝ እንድትወስጂ ሳይሆን ተመልካቾችን ቢሆን ሪሰርቾች አሉ አውት ዴር። ከአስር ሰዎች ሰባት ወንዶች ናቸው ራሳቸውን ያጠፉ ያሉት በከፍተኛ ሁኔታ የአይምሮ ችግር ውስጥ ኢትዮጵያ ውስጥ። ሪሰርቾች አሉ። ምን ተብሎ ሴታ ሴት ተብለው ቴክ ማይ ወርድ ሴታ ሴት ተብለው አይደለም። ኢን ጀነራል የወንዶችን አስተዳደግና ወንዶች መርዛማ ስናደርጋቸው ከሴት በፊት ቀድሞ የሚያጠቁት ራሳቸውን ነው። ዋን ኦፍ ኢት ይሄ ሴታ ሴት የሚባለው ኮቴሽን ነው። የሆነን ወንድ ሄዶ ቀሚስ ሲለብስ ወይ እንደ ሴት ሆኖ አዋለም ቀሚስ ሲለብስ ኦፍኮርስ ቀሚስ ከለበሰማ የዛን ሴታ ሴት ብቻ አይደለም፣ ሌላ ጥያቄዎችንም ማስከተል አለብን። ነገር ግን ባይ ዲፎልት አሁን ራሱ አንቺ ራስሽ እንዴት እንደደበረሽ ጥፍሩን ሄዶ አዋ እኔ ይደብረኛል፣ ስቲል ይደብረኛል፣ ወደፊትም ይደብረኛል። ስለዚህ እየነገርሽን ያለሽው በተለያየ መለየት አለበት። መለየት ቀይ መስመር መኖር አለበት። ራስ መጠበቅ ጥፍር ከመሞረድ አይደለም የሚጀምረው። ለምን ጥፍር ንጽህና እንዴ? እንደዚህ ጥፍሩን ካሾለ እኮ ነገ ጥፍር ቀለም ይቀባል ማይ ዲር።
እንዴት ነው ያየሽው? ለምን ይቀባል? አይቻልም። በቃ ይሄን ስማችሁን መቀየር አለባችሁ። አይሰራም ስማችን። ባይ ዘ ዌይ ስማችን ተነሳ። የሴት ልጅ ስድብ ነው ኢትዮጵያ ውስጥ። ሴት ስድብ ነው ኢትዮጵያ ውስጥ። ሴታ ሴት ስድብ ነው ኢትዮጵያ ውስጥ። እሱ ላይ እኔም ጥያቄ አለኝ። እሱ ላይ እኔም እስማማሻለሁ። ለሌ ጾታ ነው። ለምሳሌ እዚህ ውስጥ ሁለት ወንዶች አሉ። የሴት ልጅ ምናምን በሚባል እስማማለሁ ነው። እነዚህን ጓደኞቻችንን አሁን እየቀረጹን ያሉትን ሰዎች ሄደን የሆነ ነገር አኮምፕሊሽ ያደርጉ ወንድ ስንላቸው እንዴት ደስ እንደሚላቸው ታውቂያለሽ? ወንድ ነው እኮ ኦልሬዲ። እኔም እንደዛው የሆነ ነገር የሆነ ጀግና ነገር የፈጸምኩ ሲመስለው ሰው ወንድ እናት እንዳንቺ አይነት ትውልድ ምናምን ሲል ደስ ይላል። ሄደሽ ሴት ብትዩ ግን ይጣላሻል። ለምን? ወንድ ነዋ። ወንዱ ለምድረው ሴት ነው። ለምን ወንድ ስትይ ለምን ልጣላሽ አይገባም? አይ ጀግና ምናምን ከሚለው ከሴት ስለሚሻል ወንድ ብዙ ጊዜ ጀግና ምናምን ከሚባለው እንደገና ደግሞ ጠንከር ስትል እንደውም ለሴት ሲባል አስቴር ለሄነት ነገሮች ይወላችሁ ይወላችሁማ ሚዲያ ላይ እዚህ ነው ነው መናገር አይደለም። ቤት ይቅርታ ባይ ዘይ ዋን ቲንግ እኔ እያልኩ ያለሁት ሚዲያ ላይ የሆነ ነገሮችን ስንናገር ደብዝ የሆነ በጣም ዲፕ የሆነ አንደርስታንዲንግ እና እውቀት ያላቸው ሰዎች ጋር እንደምንደርስ አድርገን ነው ሁል ጊዜ የምናወራው። እነዚህ አይነት አሁን ለምሳሌ ላስት ታይም ምን ብዬሽ ነበረ? አስቴር በዳኒ ምን ማለት ነች ለኢትዮጵያ ሴቶች? አንቺ ለራስሽ ራስሽ ትርጉም ሰጫች። ለእኛ ግን ብዙዎች ሴቶች ቦታ በሌላባቸው ፊልዶች ላይ ነጥረሽ ወጥተሽ የብዙዎችን ድምፅ ማስተጋባት የቻልሽ ሰው ነሽ። ሶ በራሴ ውስጥ አንቺ ነው ያለው፣ በአንቺ ውስጥ እኔ ነው ያለው። አንቺ ያለሽን ቦታ ስላላገኘው በአንቺ ውስጥ ግን የሚነገርልኝ የሆነ ታሪክ እንዳለ ይሰማኛል። ላስት ታይም እናንተ ጋር መጥቶ የሆነ ሰው ፌሚኒስቶች መልክ የላቸውም ሲንግል ማም ናቸው፣ ኦልሶ ኤልጂቢቲኪው ጋር ሁላ ሊያገናኘን ሲሞክር በአሁን ሰዓት ላይ ሚዲያ ምንድን ነው ኃላፊነቱ? ፋክት ቼክ ማድረግ አለበት። እኛ እኮ ሚዲያ ላይ ወተን አሁን ቅድም ምን አልኩሽ፣ ሪሰርቾች አሉ ወንዶች ራሳቸውን ሞር እያጠፉ እንደሆነ በመርዛማ ወንድነት ምክንያት ስልሽ ከካሜራ ዘርቢያ የት ነው ያነበብሽው? የት ነው ይሄ ሪሰርች ያለው? እሱን ሪሰርች ላኪልን ልትይ ግድ ይልሻል። ለምን የአንቺ ሚዲያ ላይ የሚወጣ ጉዳይ ፋክት ቼክ ተደርጎ እና እውነት መሆኑ ተረጋግጦ ካልሆነም ዲባንክ ተደርጎ መውጣት ስላለበት። ስለዚህ አሁን እዚህ ጋር ቁጭ ብለን ወንዶች ጥፍራቸውን ሲሞርዱ ይሄ ሴታ ሴት ባህሪ ነው ምናምን ስንል እያስተላለፍን ያለ ነው መልእክት በጣም ዲፐር ነው። ባይ ዘ ወይ ይሄን መልእክት የባለፈው አንቺ ያልሽውን የፈጠርኩብሽን ነገር በጣም ይቅርታ ጠይቅሻለሁ፣ ግን እዚህ ጋር ሌሎቹንም እሺ ይቅርታ። ምክንያቱም የሰው ልጅ ደንግጬም ሊሆን ይችላል፣ ግን የሰው ልጅ መልኩን ራሱ እስካልሰራው ድረስ የሰው ልጅ ባስተሳሰቡ በአመለካከቱ መርጦ አስቦ አሰላስሎ በሚወስደው አመለካከት እንጂ በእውቀቱ እንጂ መተቸት ያለበት በመልኩ መተቸት የለበትም። ራሱ ፈልጎ ያላመጣው በዘሩ ቆዳው ቀለም ምናምን ይሄ ተፈጥሮ የሰጠው ነገር ነው። በዛ ላይ አብዛኞቹ እና በጣም የሚገርምሽ ነገር ውበት ደግሞ እንደ ተመልካቹ ነው። ግን እሱ እንደዛ ያለበት ምክንያት በደንብ እንደገና እንጠይቀዋለን። ግን እሱ ላይ የተፈጠረውን ሪዘርቬሽን ይቅርታ፣ ግን ብዙ የሚያከራክሩ ነገሮች ላይ ማለት ነው። ቤቲ ምን አለ መሰለሽ፣ ለምሳሌ ያህል ቆይ እንዴ አሁን ትዝ አለኝ፣ ቅድም ምንድን ነበረ ሃይማኖቴ እያልሽኝ ያወራሹ ለምሳሌ ያህል ከሃይማኖት መጽሐፎች አንጻር የወንድ ልጅና የሴት ልጅ ሚና የተገደበ ነው። መጽሐፍ ቅዱስ ላይ ደግሞ የምናምነው ነገር አለ። ስፔሻሊ ወንድ ልጅ በሴት ጌጥ አያጊጥ፣ ሴት በወንድ አታጊጥ የሚለው ነገር በደንብ የሚለየው ነገር ያለ ይመስለኛል። ምክንያቱም ሁለቱም ራሳቸውን ሆነው ሲኖሩ ነው ለአንድ ማህበረሰብ ጠቃሚ ነገር እንትን የሚሉት እና ቅድም የሆነ ኦርቶዶክስ እምነት ውስጥ ሆኖ ግን ራስ ተፈሪያንስ ነው የራስ ተፈሪያንስ ስላሴን ፊሎሶፊ ነው የምንጠቀመው ብለሽኛል። እንደገና ደግሞ ትዝ ያለኝ አሁን የእንትን ፎቶች ላይ ለምንድን ነው እንደዚህ አይነሽ ነው የሸፈንሽው? ትርጉሙን ሳታውቂው ቀርተሽ ነው? የምን ፎቶ ላይ? የእንትን ላይ ትሩ ኮለር ላይ የመጣልኝ ፎቶች እንደዚህ አይነሽን አንድ አይነሽን ሸፍነሽዋል። አላሸፈንኩትም፣ እንደዚህ ብዬ ነው ያለው። ስቶፕ የሚል ምልክት ነው ያለው። የጉማ አዋርድ ላይ አይንሽ እንደዚህ ሸፍነሽዋል በእውነት? ቆይ አምጣው በእናትህ ሞባይሌ፣ ካልሆነ ይህንን ጥያቄ አወጣዋለሁ። አውጪ እሺ። እሱን ፎቶ ሰርዙ አሳይኝ እስኪ። እንዴ ምን ሆነ? ምን አይነት ፎቶ ነው? አሁን ነው ትዝ ያለኝ። አይገርምሽም እንጂ ቅድም ስክሪንሾት አድርጌው ጠይቅሻለሁኝ እያልኩኝ ነበር። እኔ ዝም ብለሽ እያነሳሽ አንቺ ራስሽን አሮ ነው። ትሩ ኮለር የሚባል አፕ ራሱ ምን አይነት አፕ እንደሆነ እርግጠኛ አይደለሁም። አምናት ኦነት ትሩ ኮለር ላይ የለውም። ይህ ትሮ ኮለር እንዴት ነው? ኢንስታግራም ላይ የወጣ ፎቶ ነው እንጂ እኮ ለምን እንደዚህ ያደረግሽ? ፎቶ አይደለም። ምክንያት አለሽ? ኖ ናት ስፔሲፊክ ምክንያት የለኝም።
ስለዚህ አሁን ልጆቼን ከመውለዴ በፊት ያለ ፎቶ ነው። በቃ አሁን ግን ምን ታረጋለሽ መሰለሽ? የት ነው ኤዲት? ለኔ ይሄ መጠየቄ ላንቺ አሪፍ ነው። ለምን ይሄ ፎቶ አየር ላይ አለ? ያው ነገ ይዘው ሌላ እንትን ነው የሚሉሽ። ስለዚህ ከዛ አንጻር ከሙቭመንቱ ጋር ምንም የሚያገናኝ ከሙቭመንቱ ጋር አይገናኝም። እኔ አሁን ቀጥሎ ስለ ሃይማኖቱ እንድታስረጅኝ ነው። ሶ ቤትዬ፣ ያ ፎቶ ትርጉሙ አሁን ለምሳሌ ኢሉሚናቲ አባሎች ናቸው እንደዚህ አንድ አይናቸውን የሚሸፍኑት። ሶ ሳታቂው ወይ ሙድ መስሎሽ ነው የተነሳሽው? ለምን እኔ አሁን ይህንን ጥያቄ የሚጠይቅሽ አንቺን ለመጉዳት ምናምን ሳይሆን ጀስት ፎቶ አየር ላይ የተለቀቀ እስከሆነ ድረስ ሰዎች ያንን ፎቶ ይዘው እንደ እንደዚህ ምናምን የሚል ነገር ሊፈጥሩ ይችላሉ። ያ አሚን እንዳልኩሽ ነው። ከዚህ በፊት ሚስ ኢንፎርሜሽን እና ዲስ ኢንፎርሜሽን በጣም የሚለያዩ ነገሮች ናቸው። ሚስ ኢንፎርሜሽን ሲሆን መስሎሽ የሆነ ነገር የተነገረሽ ወይም ከሌላ ሰው የተነገረሽ ነገር እውነት ነው ብለሽ ተቀብለሽ ያንን ኢንፎርሜሽን ስፕሬድ ስታረጊው ነው። ዲስ ኢንፎርሜሽን ግን የሚሆነው ሆን ብለሽ አውቀሽ ከምንም የማያገናኘው ነገር ጋር እያገናኘሽ፣ አሁን ለምሳሌ ይሄንን ፎቶ የዛሬ 5 ዓመት 6 ዓመት የተነሳሁት ፎቶ ነው ስትነሽ ምን ትዝ አይልሽም? እንደዛ ያረክሽበት አሚን አይ ቴክ ሚሊየንስ ኦፍ ፒክቸርስ አይ ቲንክ ጊዜውም እንደዛ ነው። ሰልፊ ነው ማአት ፎቶ እንነሳለን። የሆነን ፎቶ መዞ ከሆነ ሙቭመንት ጋር ደምሮ ከዛ የሆነ ነገር ማለት ነው። ከሙቭመንቱ ጋር አይደለም ኖ ኢን ጀነራል ነው ማለት ቢካዝ እኔን አሁን ለምሳሌ የነዚህን የሃይማኖት ጥያቄዎች ወይም ደግሞ ሴቶችና ወንዶችን እኩል አያደርግም ሃይማኖት የሚሉትን ጥያቄዎች ፐርስፔክቲቭ የሚመጣው ከሙቭመንቱ ጋር ለማገናኘት ነው። ዞሮ ዞሮ ዋይ እናንተ ሴታ ሴት ለምን አላችሁ? ቤቲ አይደለም ሆልዶ በጣም ይቅርታ። እኔ እንትኑ የሴታ ሴት ርዕሱን ምናምንማ አወራን እኮ። አሁን ይሄንኛው ሰከንድ ኩዌሽኔ ላይ ማለት ነው ስለ ሃይማኖት፣ ለምሳሌ ሃይማኖቶች ላይ ያለሽን ነገር ቅድም ስትነግሪኝ ስለነበረ ለእኔ አዲስ ስለሆነ እንደዚህ የራስ ተፈሪያን ኦርቶዶክስ ሆኖ ምንድን ነው አላውቀው። እግዚአብሔርን ዛሬ ነው የሰማሁት። አንደኛ እሱን ቼክ ለማድረግ፣ ሁለተኛ አንድ አይንሽን ስለሸፈንሽ ይሄ ከእምነት አኳያም የሚባል ነገር ስላለ ዴሊበሬትሊ ነው ያን ፎቶ የተነሳሽ ወይስ አይደለም የሚለውን ጀስት እንድታብራሪ ልኝ ብቻ ነው። ዴሊበሬትሊ አይደለም። የ12 ትራይብስ ኦፍ እስራኤል የሚባለው የራስተፋሪያኒዝም አይነት ኢትስ አባውት የኃይለስላሴ ቲቺንጎች ምንድን ናቸው፣ የኃይለስላሴ ፊሎሶፊ ምንድን ናቸው። እነዛ ፊሎሶፊዎች በአብዛኛው ፓን አፍሪካኒዝም ላይ፣ ዩኒቲ ላይ፣ አንድነት ላይ እና ፍቅር ላይ ያተኮሩ ናቸው። ስለዚህ እነሱን ፊሎሶፊዎች ከማራመድ ፓን አፍሪካኒዝም ከማስቀደም ብላክ ፒፕልን ከማስቀደም አንጻር ነው። ከዛ ውጭ ግን የኦርቶዶክስ እምነት ተከታዮች ናቸው። ሙሉ ለሙሉ የኦርቶዶክስ ሃይማኖት ነው። ህዝብ ማጀስቲም ኃይለስላሴም ቢሆን የኦርቶዶክስ ሃይማኖት ተከታይ ናቸው። ከዛ ውጭ ግን ናያ ቢንጊ፣ ቦቦ ሻንቲ የሚባሉ ደግሞ አይነት ደግሞ ራስታዎች አሉ። እነሱ ደግሞ ሞርሶ ኃይለስላሴ እንደ ክርስቶስ ተመልሶ የመጣ ጋድ ነው ብለው የሚያምኑ ሰዎች ናቸው። ሶ ኢትስ ዲፍረንት ቲንግ። እኔም ቅድም ሊያያያዝ ይችላል ብዬ የሚጠየቁበት ዋንኛ ምክንያት እንደዚህ አይነት ፕላትፎርሞች ላይ ስንነጋገር የምከተለው ሃይማኖት ኩዌስችን ውስጥ ገብቶ ወይ ምናምን አይደለም። ዩዥዋሊ ኮንቨርሴሽኖች የሚነሱት ሙቭመንታችሁ ምንድን ነው? እኔም ሚዲያ ራኖች ሳረግ ዳትስ ዘ ጎል። ሙቭመንታችን ምንድን ነው? ሙቭመንታችን ላይ የሚነሱት ሚስኮንሰፕሽኖች እና ዲስኢንፎርሜሽኖች ምንድን ናቸው? እነሱንስ ደግሞ እንዴት እያጠራ እንሄዳለን የሚለውን ለመነጋገር ነው እንጂ ከሃይማኖት ፐርስፔክቲቭ ወይም ደግሞ ቤተልሔም ማናት፣ የት ነው ያደገችው፣ በጣም ኢንተረስቲንግ ሰው ስለሆንኩ አይደለም የምጠራው። ስለዚህ ስለዛም ነው ኢሚዲየትሊ ዲፎልቴ ምንድን ነው ሙቭመንቴን እና የምንንቀሳቀስባቸውን ኤሪያዎች ምንድን ናቸው የሚሉትን ክሊር ለማድረግ ስለሆነ ሚዲያ ራን ማድረገው ዲፎልቴ ላይ ነው ያገኘሽኝ እንጂ ነው ምንድን ነው እነዚህ ፒክቸሮች ምናልባት አንድ አይነት ብቻ። ቅርብ ጊዜ ሃርካይ ኬን የሚባል የቤዛዊት መጽሐፍ ፎቶ ነበረ እና መጽሐፏን ፕሮሞት ላደረግ የተነሳሁት ፎቶ ላይ መጽሐፉን እንደዚህ ይዤ ግማሽ ፎቶ ነው የሚታየው። መጽሐፉን ፎር ሚ መጽሐፉን እድል መስጠቴ ነው። አንድ አይንሽን ሸፍነሽ ነው እዛ ላይ ከውጭ ደውሎ እንዴት እንደዚህ አየሽ አይደል? ደጋግመሻል። ስለዚህ እንጸልይልሻለን። ይሄ ጥሩ ነገር አይደለም። በእውነት ነው የምነግርሽ፣ በእውነት ጥሩ አይደለም። እንዴ ኢሪዝ ምክንያቱም አለማችን ብዙ ነገሮች ሪፕሬዘንት የሚደረጉት በሲምቦል ነው። አሁን ይህን ከሙቭመንትሽ ጋር ምናምን አይደለም፣ ጀስት አንቺን ቤቲን እንትን እያልኩ ስለሆነ አት ዘ ሴም ታይም ጥያቄ የሚፈጥሩ ነገሮችን መልስ እየሰጠንባቸው መሄድ ስላለብን ነው ይህን ነገር ትሪያለሁ። ሃይማኖቱ ግን ስቲል ኮንፊውዝድ ያደርገኝ። ኦርቶዶክስ ሃይማኖቶች አይቃወሟችሁም ማለት? የኦርቶዶክስ ቤተክርስቲያን መመሪያ መጽሐፍ ቅዱስ ነው። ራስ ተፈሪያንስ ደግሞ ኃይለስላሴ እግዚአብሔር ናቸው ብለው የሚያምነው ነው ነው አይ ኃይለስላሴ አምላክ ነው ብለው የሚያመልኩ ናቸው። ዲፍረንት ታይፕስ እንበላቸው እኮ ግን ስቲል ራስ ተፈሪያንስ የሚል ስም እስካለው ድረስ
ከኦርቶዶክስ ጋር አምጥቶ ሲሰፋ አይጋጭም ወይ? እንዳንቺስ ክርስቲያን አለ ሳይሆን ኦርቶዶክስና ፕሮቴስታንት ኦርቶዶክስና ፕሮቴስታንት ክርስቲያን በሚለው ስር ነው አይደለም የሚጠቃለለው? እነሱ መጽሐፍ ቅዱስ ላይ ተመስርተው ባረዳር ችግር ነው ጸባቸውና ልዩነታቸው። ኦርቶዶክስ ይስማማሉ። መረጃ ምንድነው? ማስረጃ ምንድነው ሲባባሉ ከዛው ካንድ መጽሐፍ ቅዱስ ውስጥ ይጠቅሳሉ። እዚህ ጋር ግን አንቺ ኦርቶዶክስ ነኝ ብለሽ እንደገና የራስ ተፈሪያንስ ሌላ መጽሐፍ ያለው ብለሽ አስቢ። ሰው እንዴት ነው ሁለቱን አምጥቶ አንድ ማድረግ የሚቻለው? ማለት ምን ጎሎብሽ ነው እዛ ጋር የሄድሽው? እዚህ መጽሐፍ ቅዱስ ውስጥ እሳቸው የጠቀስሻቸውን የፍቅር የምናምን መንገዶችም እኮ መጽሐፍ ቅዱስ ውስጥ በሙላት አለ። ኦኬ ሶ አይጋጭም ወይ? እና okay. why this so listen this is the thing right misconception ማለት ይሄ ነው። ኦርቶዶክስ ሃይማኖት ስር ነው ያለውት። በኦርቶዶክስ ሃይማኖት ማህተቤ እንደሚገልጸው ኦርቶዶክስ ነኝ፣ ኦርቶዶክስ መጽሐፍ ቅዱስ ነው ማነበው፣ በኦርቶዶክስ ስር ነው ምጾመው ምጸልየው እን መሄዳቸው ምሰማቸው ልጆቼን ማሳድግበት ቤተክርስቲያን። እኔ በኦርቶዶክስ ሃይማኖት ውስጥ ያገለገልኩ ሬል ቤተክርስቲያን፣ ሚካኤል ቤተክርስቲያን ደብረዘይት ውስጥ ቤተሰቦቼ በሙላ የሚታወቁ የኦርቶዶክስ ልጅ ነኝ። እሱን ካልኩ ዘንዳ ወደሚቀጥለው ስንሄድ ራስታዎች የራሳቸው መጽሐፍ አላቸው ምናምን ስንል you don't have that information. That's misinformation. ራስታዎች በጣም different ናቸው እንዳልኩሽ ከመጀመሪያው አምስት አይነት different ራስታዎች አሉ። ልክ ፕሮቴስታንት ወንጌል እንደዚህ ክርስቲያን ኦርቶዶክስ ተብለን እንደተከፋፈል ነው የራሳቸው አይነት መከፋፈል አላቸው። 12 tribes of Israel የሚባሉት የ12 ነገዶች አፍ ነው። so አላማው አንድ የሆነ አመለካከት አላቸው። የኃይለ ሥላሴ አመለካከት አፍሪካ ምን አይነት ቅርጽ መኖር አለባት፣ ኢትዮጵያ ማናት፣ ለአፍሪካ ኢትዮጵያዊት ማለት ኢትዮጵያዊ ማለት ምን ማለት ነው፣ ሰው ልጅ ኢን ጀነራል የትም ጥግ ላይ ያሉ ጥቁሮች ምን አይነት ህይወት መኖር አለባቸው፣ ምን አይነት እድልስ፣ ምን አይነት ፍቅርስ፣ ምን አይነት አንድነት ሊኖራቸው ይገባል የሚለውን ቲቺንግ ከየትኛውም ሊደር አልተማርነውም ከኃይለ ሥላሴ ውጭ። ስለዚህ የኃይለ ሥላሴን ቲቺንግ እንከተላለን ስንል በምድር ላይ በምንኖርበት ሰዓት ላይ የእሳቸውን ቲቺንግ መከተል ማለት ነው። ጥቁር ስለሆንሽ ብቻ አንቺን አስቀድምሻለሁ፣ ጥቁር ብቻ ስለሆንሽ አንቺን ሰማሻለሁ፣ ከነጭ እና ከዩሮሴንትሪክ ከሆኑ ማናቸውም ሲስተሞች ራሴን አገላለሁ፣ በተቻለ መጠን ነፃነት ነው እና ልክ ነው ብዬ የማስባቸውን ነገሮች አደርጋለሁ፣ ኢኮኖሚያችን አንድ እንዲሆን እመኛለሁ፣ ወይም ደግሞ አቅም ካለኝና ያንን ዩኒፊኬሽን መፍጠር የሚችል ሙቭመንት ካለ እቀላቀላለሁ። ፓን አፍሪካኒዝም በነገሮች ላይ የዛ ሙቭመንት ራስታ መሆንም አይጠበቅብሽም። እኔ ግን ባይ ዲፎልት ኢትዮጵያዊ ስለሆንኩኝና ያደኩትም ደግሞ ራስተፋሪያኖች ለምንድን ነው ኢትዮጵያን የሚወዷት? ለምንድን ነው ሀገራቸውን ምቾታቸውን እየተዉ ወደ ኢትዮጵያ የሚመጡት የሚሉትን ነገሮች በማይበት ሰዓት ለእኔ አፒሊንግ የሆነው ከሀገሬ ሰዎች በላይ ራስታዎች ለሀገራቸው ለአፍሪካ ላላቸው ፍቅር ነው። ስለዚህ በዛ ውስጥ አይደንቲፋይ ማድረጌ ማንንም ሊጎረብጥ አይገባም። ሃይማኖቴን ትቻለሁ ማለትም አይደለም፣ እንደዛም ተብሎ መታሰብም የለበትም። አይ ቲንክ ከጀርባው ትንሽ ማንበብና መጠየቅና ኦልሶ እዛ እምነት ውስጥ ወይም ደግሞ እንቅስቃሴ ውስጥ ያሉ ሰዎችን እየቀረቡ ምን ማለት ነው፣ ምን አይነት ሙቭመንት ነው ያላችሁ ብሎ መጠየቅ የተሻለ እንጂ ብሉይ ኪዳንና አዲስ ኪዳን ነው መጽሐፍ ቅዱስ የምንከተሉ። እሺ ምንድን ነው መሰለሽ ጥያቄ፣ አሁን አንቺ ያልሻቸውን የፓን አፍሪካ አይዲያዎች ጠቅላላ እኔ አትራክት የሚያደርጉኝ ናቸው። ለምሳሌ ያህል ብዙዎቹን የምደግፋቸው አስተሳሰቦች አሉ፣ ከሃይማኖት ጋር ግን አላያይዘው ጀስት ሙቭመንት። የእኔ ጥያቄ ለምንድን ነው ከሃይማኖት ጋር የሚሰፋው እንደገና በሃይማኖት ጥላ ስር ሆኖ ያን ነገር አክሴፕት ያደረግሽው? እንደዚህ ሃይማኖት ማለት ሴንሲቲቭ ነገር ነው፣ ገባሽ አይደል? አንቺ ኦርቶዶክስ ከሆንሽ በቃ ዛትስ ኢነፍ። ግን ያንኛውን ነገር እንደገና ይሄ ኦርቶዶክስ ራስተፈሪያንስ የሚለውን ስታመጪው ጀስት ሌላ ሃይማኖት ተደራቢ አይነት ስሜት ይፈጥረዋል። እንደገና እነዚህ አስተሳሰቦች ጠቅላላ ደግሞ መጥተው እዚህ ውስጥ ሲከተቱ ራሱ ፋላሲ ያመጣል። ምክንያቱም የዓለም እውቀት የዓለም ፍልስፍና፣ ለምሳሌ እግዚአብሔር ጠቅላላ የዓለምን ሕዝብ ነው ስለወደደ አንድያ ልጁን ጌታ ኢየሱስ ክርስቶስን የላከው። እዚህ ጋር ለምሳሌ ስለ ከለር አላወራም፣ ስለ እንትን አላወራም። መጽሐፍ ቅዱስ ላይ የማይነሱ ኢሹዎች ናቸው እነዚህ ነገሮች። እዛ ጋር ደግሞ ያለው ብዙ ስለ ሰው ልጆች መብት ስለሆነ ነገር የሚያነሳቸው ነገሮች አሉ። የፓን አፍሪካን ሙቭመንትም ጠቅልሎ ማለት ነው። ራሱን የቻለ ትልቅ አይዲዮሎጂ ነው። ከሃይማኖት ጋር መጥቶ መሰፋቱ ግን ሌላ ነገር ነው የሚፈጥረው። እስቲ ጥያቄ ይፈጥራል ካለማንበብም
ውቀት ከማጣትም ምናምን አይደለም ይሄን እንደዛ ኮንፊዥን ውስጥ የሚገባው ከውጪ ያለ ሰው ይመስለኛል ምክንያቱም እና አንቺ ተመችቶሻል አዎ ሃይማኖት ተብለሽም አይ ቲንክ ሃይማኖት የገለለው ሀገር የጋራ ነው ወይ እሱማ መብትሽ ነው ግን አዲስ ሃይማኖት ነው እንጂ ኦርቶዶክስ ልንለው እንችላለን ወይ ኖ አዲስ ሃይማኖት አይደለም ሃው እኔ ኦርቶዶክስ ነኝ ይያልኩኝ አይ አንቺ ሃይማኖት ኦርቶዶክስ አይ ኦርቶዶክስ ነኝ ራስ ተፈሪያንስ የራስ ተፈሪያንስ ኦርቶዶክስ አልሽኝ እኮ አይ ሰድ አይ አም ኦርቶዶክስ አይ አይደንቲፋይ እንደ ኦርቶዶክስ ከኦርቶዶክስ ውጪ የማውቀው እምነት የለም but at the same time የሂዝ ማጀስቲን ቲቺንጎች እና የነሱን ፊሎሶፊዎች እከተላለሁ ያ ማለቴ እንደ ሃይማኖት ግዴታ ሊቀል ስለዚህ ሃይማኖት ካልሆናችሁ ምንድነው ነው የሚቀጥለው ሜሴጅ የሚሆነው ጥያቄ የሚሆነው it's a movement እንዳልኩሽ ነው ለኔ አፒሊንግ ሆኖ የታየኝ because እንዳልኩሽ በሃይማኖት በኦርቶዶክስ ሃይማኖት ስር ነው ያደኩት ካጠገቤ ያያዩአቸው ኦርቶዶክስ የመሰሉና ቲቺንጉን ያስተማሩ የመሰሉ ያጠፉና ሊያጠፉ የኖሩ ብዙ ሰዎች አሉ። ሶ እኔ በኔ አንደርስታንዲንግ እና በኔ አመለካከት ያዚ የራስተፋሪያን ሙቭመንት ኢን ጀነራል ለኔ ለማይንዴ ፒስ የሚሰጠኝ ሆኖ አግኝቼው ኦኬ ብዬ ምንድነው የሚያስተምሩት ኢዝ ማጂስቲ ምንድነበር ህልማቸው ምንድነበር የቀየሱልን መንገድ ለአፍሪካኖች ምንድነበር ተስፋቸው በሚለው ውስጥ ራሴን አይደንቲፋይ አድርጌ ሁሌ ጠዋት ተነስቼ እስከ ማታ ድረስ ራስተፋራይ የሚያስቲች የሚያረጋቸው ነገሮች ፎሎ ለማድረግ እሞክራለሁ ለምሳሌ ቻፕተር ዴይ ማንበብ ለምሳሌ ቻሪቲ መስጠት ጥቁር ካያችሁ መሰብሰብ አንድ መሆን ኮሚቲን መገንባት እነዚህ ነገሮች በሃይማኖት ውስጥ ኤቭሪዴይ ቲች ቢደረጉም ፕራክቲስ ግን የሚደረጉ ነገሮች አይደሉም ስለዚህ እነዚህን ፎሎዊንግ መሆኔ አይ ዶንት ቲንክ እንደ ሃይማኖት ታይቶ የሚያስፈራ ሳብጀክት ሊሆን አይገባም ሺ ኢዝ ጀስት ሰማው ትንስላለኝ ነው ጥያቄ ስለፈጠረብኝ ነው ኦርቶዶክስ ነች የሰውልጅ ባይዘው አይ ኦርቶዶክስ ነኛ ባለመስማማት ነው የተስማማሁት አሁን ራሱ ከነ ሪዘርቬሽን ለምን ብቲ ብዙ ጥያቄዎችን ያስነሳል ሴንሲቲቭ ነው የሃይማኖት ነገር ግን አንቺ ሳይሽ ግን ማለት ነው ይሆነ አብዮተኛ በቃ ብዙ አብዮተኛ ነገሮች አሉ መጠየቅ እንደዚህ እንት ማለት ነሻለን ምን ትስቂያለሽ እና ማለት እና ለምሳሌ እኔ አሁን እንደዚህ አይነት ጥያቄዎችን እየጠየቅኩሽ እንደዚህ ብንቀጥል እናድራለን እርግጠኛ ሆኜ የምነግርሽ ግን ስለ ፕሮግራማችሁ ምናምንም ለማስረዳት እኔ ሴት ስለሆንኩኝም እዛ ላይ ያለኝን ሪዘርቬሽንም እንትን ለማለት ስለማልችል ቀጥሎ የኛ ባልደረባ አለ ከሱ ጋር ውይይት አደርጋላችሁ የኔ እምነት ምንድነው ስቲል የሰው ልጆች በሃይማኖት እንኳን እሺ ማን ነው የሰው ልጆች በጾታ ልዩነት አላቸው በብሔር ልዩነት አላቸው ሶ እነዚህ አይነት ነገሮች በጣም እየተለጠጡ መተው ብዙ መከፋፈል ሊፈጥሩ ወደ ጦርነትም እንዲ የመሳሳብ እድል ስላላቸው ጀስት እኔ ለሰው ልጅ ነው የምሰራው ብዬ ነው የማስበው ለወንዶችም ለሴቶችም እና ከዛ አንጻር አሁን ለምሳሌ አለ ሴት ልጅ እናት ነች ሴት ልጅ እህት ነች ሴት ልጅ ሚስት ነች እና ሴት ልጅ እናት እና ሴት ልጅ ተንከባከብ ይባላል አት ዘ ሴም ታይም ደግሞ ወንድ ልጅ አባት ነው ወንድ ልጅ ወንድም ነው ወንድ ልጅ ልጅ ነው እና አይ ነው ባልም ነው ሶ የሰው ልጆች እርስ በርስ ተከባብረው ሁለቱም ባውንደሪያቸውን ጠብቀው እስከኖሩ ድረስ ሰላም ይፈጠራል ስንሰራ የሰው ልጅ ሲጠቃ ለየትኛውም ሳይድ ጾታውን ሳናይ ምንም ሳናይ ብንሰራ መልካም ነው ብዬ ስለማስብ ነው እንደን ነገር ውስጥ ማልገባ ግን ደግሞ እኛ በዚህ መልክ ራሳችንን አደራጅተን መስራት አለብን የሚሉ ሰዎችም መብታቸው ነው ግን ብዙ እዛ ላይ ከተወያየን እንትን ሪዘርቬሽን ስላለኝ ነው አይ አንደርስታንድ እንደዛ ቢሆን እኛም ምኞት ነው አይ ዶንት ቲንክ ማንም ሰው ከመሬት ተነስቶ ትግል ውስጥና አስር የመታሰር መፈታት ያልሆኑትን ሆኑ እየተባሉ መሰደብ ጭቅጭቅ በየስብሰባው መጓተስ ምናምን የሚፈልግ ሰው ያለ አይመስለኝም አይ ቲንክ ሁላችንም በንከባበር ብንችል ኖሮ የሃይማኖት ተቋማት የትምህርት ተቋማት ሚዲያዎች የቤት ስራችሁን ብትወጡ ኖሮ ዛሬ ላይ ያደረስንበት ቦታ ላይ አንደርስም የሃይማኖት ተቋማትም ትምህርት ቤቶችም ሚዲያዎችም ያላቸው ስራ ተደራሽነታቸው በጣም ከፍተኛ ነው ሶ መከፋፈልን የሚያባብሱ ነገሮች ሲነገሩ ሲሰበኩ ሲስተማሩ ትምህርት ቤቶች ቋንቋዎቻችንን ሰርዘው በእንግሊዘኛ ብቻ ሲያሳድጉን እንተና እንተና አማራ እንተና ክርስቲያን እንተና ሴት ይያሉ ሲከፋፍሉን ሴቶች ለብቻቸው በጾታ ተነስተው ሲጠቁ አባቶች ተው ካላሉ ምናምን ካላሉ እዚህ ላይ ነው ምንደርሰው at the end of the day movement to by north ጥሩ ነበር ነገር ግን
ሁሉም በየፊናው እኔ እንትን ዘር ነኝ፣ እኔ እንትን ሃይማኖት ነኝ፣ እኔ እንትን ምናምን ነኝ ብሎ በቡድን ተከፋፍሎ ላለመው ነገር ይታገላል። ነው ሰው ኢትዮጵያ በዛ ውስጥ የተለያዩ ሀገሮች በዛ ትግል ውስጥ የተሻለ ነገር ላይ ይደርሳሉ። አንዳንዴም የተዘበራረቀ ውጥንቅጥ ውስጥ ይገባሉ። ሴቶች ግን ሁሌ ወደኋላ ነው የምንቀረው። ለምን እንድንደራጅም አይፈለግም። ተደራጅተንም ድምፅ ስናሰማ ሴት ወንድ ምን ያስፈልጋል ምናምን ይላል። ግን የሆነ ዘር ለይቶ ግን መጣላቱ ያስፈልጋል። እኔ ግን ጾታዬ ሲጠቃ ኖ ምናምን ማለት ግን አያስፈልግም። አይ ቲንክ ፌር አይሆንም። እስፔሻሊ ደግሞ ኢትዮጵያ ውስጥ ሚሊየን ሴቶች ሞዴስ ማጣት፣ በጾታ ጥቃት፣ በአስገድዶ መድፈር፣ ኢቨን የሴክሹዋል ሪፕሮዳክቲቭ ሄልዝ ወይም ደግሞ የስነ ተዋልዶ ጤና መብታቸው ሳይከበር በሚኖሩበት ሀገር ላይ ሴቶች ወንዶች ብሎ ትግል አያስፈልግም ማለት። ወንዶችን ቢታገሉ ጥሩ ነው። ቅድም እያልኩሽ ነበር፣ እኔ ወንድ ስላልሆንኩ በጣም ተበድለዋል ወንዶች። ቢካዝ ወንድ በሆን ኖሮ ደግሞ አልቀበልም ነበር። የሰውን ልጅ እየበደለ ከሆነ ማቆም አለብን። ለምን እኔ በሴቶች መብት አምናለሁ። ሴቶች ላይ ከተፈጥሮም ጀምሮ የሚደርስባቸውን ጫና እቃወማለሁ። ያንን ግን ለመቃወም ለብቻችን ሴቶች ተሰብስበን አይደለም ያን ነገር ማድረግ ያለብን። ወንዶችም እንደዚህ አይነቱ ሀሳብ ላይ መሳተፍ አለባቸው። ወንዶችም ለሴቶች መቆም አለባቸው። እንደገና ሴም ታይም ሴቷም ደግሞ ለወንድ መቆም አለባት። የሚበደሉ ወንዶች አሉ፣ ሴት ሆኖ ሴትን የሚበድሉ አሉ። አይ ቲንክ በበቂ ሁኔታ ኢትዮጵያ ሴቶች ለወንድ ይቆማሉ ብዬ አስባለሁ። ወንዶች በመንግስት የሚሆን በተለያዩ የፖለቲካ ውጥንቅጦች ጊዜ የሚሆን ይችላል ወራይቨር ወንዶች ሲታፈሱ ምናምን ወጥተው የሚለው ሴቶች ናቸው። ጸብ ሲነሳ ሴቶች ወንዶች ታርጌት ሲደረጉ እናቶች፣ እህቶች፣ ሚስቶች፣ ልጆች ናቸው ወጥተው ሁሌ የሚያስታርቁት እሪ የሚሉት ምናምን። ለሴም አይነት ኤነርጂ ከወንዶች አናገኝም። ሴቶች ሲጠቁ እያለልን ያለ ምንም አካል የለም። ሴቶች ተጠቅተዋል፣ ሴቶች ተበድለዋል፣ ሴቶች ትምህርት ቤት እየሄዱ አይደለም የሚል የሚጠይቅ የለንም። ሴቶች ግን ለወንዶች የወንዶችን ማጀት ገበና ለመሸፈን የወንዶችን ጥንካሬ ለመሆን የወንዶች ጀርባ አጥንት ለመሆን ከመብታቸውን በላይ በልተው ጠጥተው እንዲያድሩ የጀርባ አጥንት ሆነው የኢትዮጵያ ሴቶች ብዙ ዋጋ እየከፈልን ነው፣ ስንከፍል ኖረናል። ሶ ለወንዶችም ለሴቶችም የሚታገል የሂውመን ራይት ዲፌንደሮች በየአካባቢው አሉ። ሂውመን ራይት በጀነራል የሰው ልጅ ከእግዚአብሔር የተሰጠው ጸጋ የሰብአዊ መብት መንግስትም የትም ብትሄጂ የማይገረሰሰውን ነገር እየተገረሰሰብን ነው። ሰዎች እየተጠቁ ነው። ሰዎች እየተበደሉ ነው። እየበሉ አይደለም፣ እየጠጡ አይደለም፣ እንደ መብታቸው እየተንቀሳቀሱ አይደለም ብሎ የሚታገሉ ሂውመን ራይት ዲፌንደሮች አሉ። በዛው ልክ ግን ወንዶችም ደግሞ ሲስተማቲክሊ ወንዶችን ብቻ ጫና ለመፍጠር እየተደረገ ያሉ ሲስተሞች እኮ ግልጽ ናቸው እኮ። በጣም መማር ራሱ አይጠበቅብንም። ወንዶች ላይ እየደረሰ ያለው ጫናና ወንዶች ላይ እየደረሰ ያለው እንግልት፣ ወንዶች ላይ እየደረሰ ያለው በደል ልክ አይደለም። እሱን ፋይት የሚያደርግ ደግሞ ኦፕረስድ ነኝ ጾታዬ እየተጠቃ ነው ብሎ የሚያስብ ሰው ያስፈልጋል። አይደለም እንጂ እኔ ተነስቼ ወንዶች እየተጠቁ ነው ብል ምን አገባሽ ነው የሚለኝ። እኔ ግን የማውቀው ግን ከተወለድኩበት እኔ በነገሮች ላይ ሁሌ ሚዲያዎች ላይ የምናገረው ነገር የሴቶች ትግል አይደለም ይሄ የእኛ ፐርስናል ነው። የእኔ ፐርስናል ነው። ማህፀን አለኝ፣ ጡት አለኝ። ከልጅነቴ ስለከፍ ነው ያደግኩት። የተለያዩ አቢዞች ደርሰውብኛል። የተለያዩ ጓደኞቼ ከአስር ጓደኞቼ ውስጥ አምስት አምስት ከፋፍለን ወንዶችና ሴቶች ብናረግ አምስቱም ሴቶች ተጠቅተዋል። ያንን ደ ሴም ኤክስፒሪየንስ ወንዶቹ አልተጠቁትም። ዲፍረንት ነው የነሱ ኤክስፒሪየንስ። ዴርፎር እኔ ለእኔ ስታገል ትሬት ለሆነ አይገባም፣ ልጎረብጥ አይገባም፣ ያልሆነን ስም ሊሰጠኝ አይገባም። በየሚዲያው እንደ ካምፔን እየተሄደ ፌሚኒስቶች ላይ እየተሰራ ያለ ይሄ የአውሬነት ኢሉሚናቲ ናቸው እንትን ናቸው ምናምን ሲባል ፋክት ቼክ ተደርጎ ኦኬ ኢሉሚናቲ ልትሆን ትችላለች ቤቲ። ኢቭን ቅድም ያወጣሽው ፎቶ ራሱ እንደ ፋክት እንኳን አይቀርብም። እንዲህ ብላ ፎቶ ተነስታ ነበር። ግን ጥያቄ መጠየቄ ልክ ነው። ለምን ልክ ነሽ? አየር ላይ ስላለ የማደርግበት መንገድ ሰዎች ያንን ስበው ከዚህ የመነጨ ነው ብለውም የራሳቸውን ትንታኔ ለመስረትም መንገድ ይከፍታል። ኦፍኮርስ ባትጠይቂ ደግሞ ስራሽን በአግባቡ እየተወጣሽ አይደለም ማለት ነው። ነገር ግን ይሄንን ኤነርጂ ተመሳሳይ የስም አጥፊዎች ሲኖሩ አናየውም። አሁን ለእኔ እየሰጠሽኝ ያለሽውን ኤነርጂ ገባሽ አይደል? በጣም መጠየቅ አለባቸው። ፌሚኒስቶች አስተሊታ ናቸው፣ መልክ የላቸው ምናምን። ከማንም ተራ ሰው እንደ ሚዲያ ትቀበዋለሽ። ከሚዲያ ላይ ግን ወጥተው ፌሚኒስቶች አስጠሊታ ናቸው ሲል ስንት ፌሚኒስቶች አይተ ነው? ማንም ቻሌንጅ አላረገው። ፌሚኒስቶች ሲንግል ማም ናቸው ሲል ስንት ሰው ላይ ነው ሪሰርች የሰራው? ኦልሶ ከኤልጂቢቲ ጋር ሲያገናኘን በጣም ዴንጀረስ ነው። ቅድም ነግርሻለሁ፣ እኔ ቤቴን ስንቴ እንደቀየርኩኝ። ምክንያቱም ጥቃቱ ከየት እንደሚመጣ አናውቀውም። ዛሬ አንቺ ሚዲያ ላይ ኤልጂቢቲ ኪው ምናምን ሲባል እኮ ዝም ብሎ መንደር ውስጥ የሚለፈልፎን ሰው አዎ ልክ ነህ ብሎ ሲሊፋይ እንደማድረግ ነው። ፋክት ቼኪንግ በጣም ግዴታችሁ ነው። ሚዲያዎች ኃላፊነታችሁ የሆነ ነገር መጥቶ ሲነገር ያንን ቼክ ማድረግ ልክ ካልሆነ ልክ አይደለም
ልክ ከሆነም ልክ ነው። አን ተጠያቂነታችሁን ማን ነው የሚጠይቃችሁ? መንግስት ብቻ ቆሞ ነው የሚጠይቃችሁ? ወይ ምን አለ መሰለሽ ቤቲ፣ እንደዚህ አይነት ነገሮች ብዙ ጊዜ ከዚህ ከሴቶች ሙቭመንት ጋር ተያይዞ የሚጠየቁ ነገሮች ስፔሻሊ መነሻቸው ኢትዮጵያዊ ወለድ ሐሳቦች አይደሉም፣ ከውጭ የሚመጡ ሐሳቦች ናቸው። ገባሽ? እኔ አሁን ስለ ሴቶች መብት አሁን ክላራ ዜትኪን ያስከበረችው የሴቶች መብት ምናምን የሚባለው የመቶ ምናምን ዓመት ታሪክ እኛ እኮ ድሮ ሴት ነገስታት ያሉን ሰዎች ነን። የእነሱን ጩኸት እኛ አብረን መጮህ የለብንም ብዬ ነው የማስበው። ጠንካራ ሴቶች ያሉባት ሀገር ነች ኢትዮጵያ። ብዙ ሴቶች እንደዛ ገዢ ነበሩ። ገብቶሻል አይደለ? ስለዚህ የእነሱ ጥያቄ እነሱ ጋር የነበረን አምጥተን የእነሱን ቲዮሪ አምጥተን እኛ ሀገር ላይ ስናመጣው ችግር አለው። እኛ ጋር ጤነኛ አሁን ለምሳሌ ብዙ ፌሚኒስት ሀሳብ የሚያካሄዱ ሰዎች ከጾታ ጋር ችግር ያለባቸው ናቸው ብዬ እኔ ላላምን እችላለሁኝ። መነሻው ግን ይሄንን ሀሳብ የሚያካሄዱ ውጭ ሀገር ያሉ ሄዶ ጥጉ ድረስ ሄዶ ማለት ነው ቅድም ካልሹ ጋር ከግብረ ሰዶማዊነት ጋር ይገናኛሉ አይደል? አንቺ ራስሽ ታውቂዋለሽ ብዙ የውጭዎቹ። ስለዚህ ያንን አምጥተው እዚህ ሀገር ላይ በሚሆን ሰዓት ላይ እንደዚህ አይነት ሪፍሌክሽን ሊያሳድር ይችላል የሚለው ጥያቄ ስላላደረግኩት አይደለም ማስቴር እያልክ ያለሁት ግን ዋት ኢዝ ዘ ኮሬሌሽን ነው እየጠየቅን ያለኑትን ጥያቄዎች አስሩን ዘርዝሮ እዩ። አሜሪካ የሚጠየቀው አስሩ ጥያቄ ይሄ ነው፣ ኢትዮጵያ ውስጥም ያለው ይሄ ነው ብሎ የሚያነጻጽር የለም። እንደሱ ማድረግ ነው አሁን አይደል የሚያስፈልገው? አዎ ግዴታ ነው። ቢካዝ እኛ የምንጠይቃቸውን ጥያቄዎች ላይክ አይ ሰድ ኢን ኤቭሪ ሚዲያ ባይ ዘ ዌይ ማለት ነው የለኝም ብር ግን 1,000,000 ብር አስይዛለሁኝ ኤኒ ሚዲያ ላይ ወጥቶ ፌሚኒስቶችን ሲሞግት ማለት ነው የምንጠይቀውን ጥያቄ መዞ በትምህርት ላይ የጠየቅነውን ጥያቄ፣ በሳኒታሪ ፓዶች ላይ የጠየቅነውን ጥያቄ፣ ኮንፍሊክት ሪዞሉሽን ላይ የጠየቅነውን ጥያቄ፣ ኢቨን የሀገራዊ ምክክሩ ላይ ራስ የጠየቅነውን ጥያቄ መዞ አውጥቶ ይሄ ጥያቄያችሁ ልክ አይደለም፣ ይሄ ጥያቄያችሁማ እንዲህ ቻሌንጅ ይደረጋል የሚል አንድም ሚዲያ ላይ ወጥቶ አይተን አናውቅም። ሁሌ መልክ ሽንትን ነው። እነሱ መልክ የላቸውም። ቆንጆ እንዲ ጠይቅም፣ ሁሌ ሀሳቡን አይጠይቁም። የኢትዮጵያ የአፍሮ ፌሚኒዝም ነው የእኛ አፍሮ ፌሚኒዝም ነው ሲጀመር ከእነሱ ጋር የሚያገናኘው ነገር። አፍሮ ፌሚኒዝም ኢትዮጵያ ወለድ ነው ወይስ ከውጭ? የጥቁሮች ነው፣ የጥቁር ሴቶች ነው። አሁን እኛ ሀገር ነው በእናትሽ አንቺ ቅኝ ግዛት ያልተያዘች ሀገር ላይ ቤቲ፣ ቅኝ ግዛት ያልተያዘች ሀገር ላይ እኛ አሁን ስለ አፍሮ ፌሚኒዝም የጥቁርና የነጭ ልዩነትን እኛ እዚህ ማውራት አለብን? ስታስቢው እኛ ኢትዮጵያውያን እኮ ጥቁርም መጣ ነጭም መጣ ወይኔ የውጭ ሀገር ዜጋ ብለን የምንቀበል ሰዎች እንደውም ከሌላ ሀገር የሚለየን ጥቁርነትና ነጭነት ሴንስቲቭ የሚያደርገን አይደለንም። ከውጭ የመጣን ሀሳብ ሁሉ እዚህ እያመጣን መቀላቀሉ ችግር አለው ብዬ ነው የማስበው። ስለዚህ ዲሞክራሲ አያስፈልግም እያልሽ ነው? ጆርናሊዝም አያስፈልግም፣ ሞባይል አያስፈልግም፣ ቴሌቪዥን አያስፈልግም። እሱ ሌላ ነገር ነው። ወፍ እንዳገባ ትችላለች። የጥቁርና የነጭ ጥያቄ ኢትዮጵያ ውስጥ እስከሌለ ድረስ ነው የምልሽ እኮ። ለምን የለ? እንዴት ነው ያለው እንዴ? አንቺ ቅኝ ግዛት ያልተያዘ ለሙሉ አዳፕት የተደረገው ከውጭ አይደለም እንዴ? ቅኝ ግዛት አልተያዝንም። ለምሳሌ እኛ ቅኙን ታዩ፣ ቅኙን እና ግራውን እንትን አሁን እየተደራደርንበት ያለ ነው። ጥያቄ ነው ወይ የጥቁርና የነጭ ጥያቄ? የማን ሲስተም ላይ ነው የምንተዳደረው? ስፔሲፊክሊ እዚህ ጋር ያልኩሽ ላይ እናውራ። ስፔሲፊክሊ እዚህ ላይ ነው የምናውራው። ሴቶች ላይ ያለው ኦፕሬሽን ሳይጨምር ነው። ስለ ጥቁርና ስለ ነጭ የኢትዮጵያውያን ጥያቄ ነው ወይ? እናንተ የኢትዮጵያ ሴቶች ላይ ብዙ የሚደርስ ነገር እስካለ ድረስ ለምንድን ነው አፍሮ ፌሚኒዝም ምናምን ብለን ከውጭ የምናመጣው? አመት ልታረጊው ነው ይሄንን ሴግመንት? ቢከስ ልክ ነው። የኢትዮጵያ ሙሉ የኢትዮጵያ ጥያቄዎች ማለት ነው ሙሉ ለሙሉ የኢትዮጵያ ጥያቄዎች ሰላም፣ ፍቅር፣ አንድነት ሆኖ መከፋፈል ምናምን ውስጥ የገባ ነው። ነጭ ስለገባብን ነው። እዛ ውስጥ ግን አንግባ። ኢንጀነራል የሴቶችን ኮንቨርሴሽን ነው አሁን እኔ የሙቭመንቱን ኮንቨርሴሽን ነው የሴቶችን። አዎ ጥቁርና ነጭ በሚለው ሂሳብ አለብን ወይ እኛ ጋር ጥያቄ? የኔ ጥያቄ የኔ መልስ ምንድን ነው? ቅድም የመለስኩልሽ የነጭ ሴቶች ጥያቄ ሌላ ነው፣ የጥቁር ሴቶች ጥያቄ ሌላ ነው። አዎ የኢትዮጵያ ኢኮኖሚካል ያለብን ከዚህ ተነስቶ መሰራት ኢኮኖሚካል ዲስአድቫንቴጅ ላይ ነን፣ ቴክኖሎጂካል ዲስአድቫንቴጅ ላይ ነን፣ ኤጁኬሽናል፣ ፖለቲካል፣ ሶሻል ዲስአድቫንቴጅ ላይ ነን ጥቁሮች ኢትዮጵያውያን ስፔሻሊ። ስለዚህ ወን ዊ ሴይ የዌስተርን ፌሚኒዝም አይደለም የምንከተለው፣ ምክንያቱም የእነሱ የነጭ ጥያቄ ነው የኛ የጥቁር ጥያቄ ነው ብዬ ስላልኩ ነው። እሱ ነው ትሪገር ያደረገው እነዚህን ኮንቨርሴሽኖች። የኢትዮጵያ ውስጥ አሁን የነጭና የጥቁር ጥያቄ ያለ የቅኝ ግዛት ውስጥ ምናምን የገባሽው አውተፍ አልሰማሽኝም በደንብ እንጂ አፍሮ ፌሚኒዝም ማለት የጥቁር ሴቶችን ጥያቄ ብቻ አምፕሊፋይ የሚያደርግ ስለ ነጮቹ ጥያቄዎች አያገባንም። ነጮቹ ስለምን የእነሱ ሀሳብ ራሱ አያገባንም። እኛ ጋር ግን ስንመጣ ግን ፖለቲካል ዲስአድቫንቴጃችን፣ ኢኮኖሚካል፣ ኤጁኬሽናል፣ ሶሻል እነዚህ ዲስአድቫንቴጆች የሚያስቀምጡን ቦታ የባሰት የሚደርስብንን ጫና እጥፍ ድርብ ያደርገዋል። እና የእኛ ጥያቄዎች ለብቻ ነው መጠየቅ ያለባቸው አንድ
ሁለት ደግሞ እኛ ፌሚኒስት ነን ስንል የዌስት አይዲያ ምናምን የሚለው ህዝብ እንዳለ የሚጠቀመው ነገር ከጧት እስከ ማታ የነጭ ፍጥረት የሆነ የቻይና ውጤት የሆነ ህዝብ እውነቴን እኮ ነው የምልሽ፣ ልክ አይመጣውም። አሁን የሆነ ነገርን ሴቶችን ዝም ለማስባል በምንንቀሳቀስባቸው መንገዶች ላይ ሪዘርቬሽን አለን። ለሴቶች ሲሆን የፈረንጅ ነው ይሄ፣ ልክ የሴቶች ጥያቄ ሲሆን ልክ አይደለም፣ ቅድም ያልሽውን አይነት ልክ አይደለም። እኛ የሆነ ሀሳብ ስናነሳ ሀሳባችንን ትተው እንትናችን እንትናችንን ይላሉ እንዳልሹ። አሁን እኔ የማመጣውን ሀሳብ በዛ ቀየርሹ። የሴቶች ስለሆነ አንቺ ብቻ መስሻል ማውራው ህዝቡን ሁላ ነው የሚያው፣ አንቺ ላይ ያለውን ኦዲየንስ ሁላ ነው። እኔ አሁን አንቺን ማለት ነው በዚህ ከቀጠልን ማለት ነው የበለጠ ባለፈው የተቀየሙኝ ሴቶች የበለጠ ነው የሚቀዩ። እኔ ሴቶችዬ ወዳችኋለሁ፣ ወንዶችዬ ወዳችኋለሁ። ኢትዮጵያ ህዝቦች ከስራው ጸባይ ጋር የመጣ ነገር እንደሆነ ስለዚህ ከቢሊሊን ጋር ታወራላችሁ፣ ከእሱ ጋር በደንብ ታወራላችሁ። ያው የኔ ፕሮግራም ላይ እናወራ ደስ ይለኛል። ሌላ ጊዜ ግን የኔና ይሻለናል። እኔ በደንብ ጸልይልሻለሁ። እኔም ጸልይልሻለሁ። ግን እንዳልኩሽ ነው አስተካክሎና ፋክት ቼክ አድርጎ ደብሮ ይደብራል። ኤኒዌይ ከእሱ ጋር ታወሪያለሽ። የእኔ ፕሮግራም እንደ ሻይ ሰዓት ወሬ ነው፣ እየተነጣጠቀ ምናምን የምናወራው። በደንብ ሌላ ቀን በደንብ እናወራለን። አሁንም አመሰግናለሁ። አዎ እንዳጠሉኝ ነግሬያቸዋለሁ። እና ደግሞ ስለነበረን ቆይታ አመሰግናለሁኝ። ሌላ ቀን በደንብ እናወራለን። በቃ አመሰግናለሁኝ። እሺ፣ እኔም አመሰግናለሁ። እሺ ቤቲ፣ ቻው ቻው።